አመሰግናለሁ። ዋው! ለዚህ ቦታ ላበቃኝ ለመዳን ያለም ወይም ለኢየሱስ ክርስቶስ ትልቅ ምስጋና ይሁንለት። አሁን ፊታችሁ ቆሜ የምታዩኝ ወንዲፍራው በየነ ባላለው ትውልዴ አዲስ አበባ ነው። ድጋፍ የምዛነው ለስራ ነው። ደብረዘይት መጥቼ ኖርኩት። ኦልሞስት ወደ 12 አመት ሆኖኛል ደብረዘይት። ማለት የምፈልገው እኔ ነብይ ደረሰ ጋር ቀደም ሲል ነው ስመጣ የነበረው። ብዙም አገልግሎት አግኝቻለሁኝ፣ ብዙም ፈውስ አግኝቻለሁኝ። አጥር ለማድረግ እዛኛው ቤት እያለ ሁሉ ታመሜ፣ በጣም ታመሜ ቆሜ እንድሄድ አድርጎኛል። አሁን ግን የመጨረሻውን የምናገረው እዚህ በ2011 ዓ ም ግንቦት 26 ገስት ሀውስ ከባለቤቴ ጋር ገባው። ከዛ በኋላ ጸሎት ተደረገልኝ። ኦልሞስት ሰይጣን ሊገለኝ የ13 ቀን ቀጠሮ ነበር ያዘው፣ ግን አልሆነም። ነገሩ ተገለበጠና በጌታ ሰው ወይም በእግዚአብሔር ሰው ነቢይ ደረሰ አማካኝነት ጸሎት ተደርጎልኝ ከዛ ችግር እንድላቀቅ ሆኛለሁ። ለጌታ ክብር፣ ለጌታ ለኢየሱስ ክርስቶስ ክብር። ወንድሜ ትዝ ይለኛል አንተ ስትመጣ ሰውነት አልቆ ነበር ራሱ በጣም። አሁን እንደዚህ ጉንጫው ጥቶ ነው የምታዩት። እንደው ማስታወሻ አለ ሰውነትን የሚገልጽ አለኝ? በምን በፎቶ አንስቻለሁ። ኦ እሱም ፎቶ ፈልገዋለሁ፣ ለጉባኤ እንዲታይ ይፈልጋሉ። ምክንያቱም እናንተ አይገባችሁም፣ አንዳንድ ሰዎች አሁን እንደዚህ ስጋው ሞልቶ ሰውነቱ ተስማምቶት ነው የምታውቁት። እስቲ እንደው አንድ ጊዜ ለጌታ ለኢየሱስ ክርስቶስ ክብር ስጡ። ተመልከቱ ሰውነቱን። ሉክ ሰውነቱ አልቆ ነው የመጣው። ምን ነበር የሚያምህ ወንድሜ? በሽታይ ብዙ ነው የሚባለው፣ ኩላሊት፣ ጉበት፣ ጨጓራ፣ ስኳርም ተብሏል። ግን በጣም የሚገርመው ነገር እዚህ አንተ ጋር ከመምጣቴ በፊት እነዚህ ሁሉ የገለጽኳቸው በሽታዎች እንዳሉብኝ የተነገረኝ በሆስፒታል ደረጃ ወደ 38,000 ብር ነው ያጠፋሁት፣ በሁለት ወር ውስጥ ማለት ነው። በሁለት ወር ውስጥ 38,000 ብር? አዎ። ለሕክምና ግን የሚገርመው ነገር መጨረሻ ላይ እዛ የምንሄድበት ቦታ ማት ነብይ ደረሰ ጋ የግድ መሄድ እንዳለብኝ ለባለቤት የነገርኳት፣ ማለት ለአንዴና ለመጨረሻ ጊዜ ተስፋ የቆረጥኩበት ጊዜ ነበር ያ ጊዜ። አይዞ አይዞ፣ እያለቀሰ ነው። እግዚአብሔር አምላክ ደርሶልሃል። አይዞ። ተስፋ የቆረጥኩበት ማለት ኦልሬዲ በእኔና በሞት መካከል አንድ እርምጃ ቀረ እንዳለው ነው። የቆረጠው እንደሚሞት ስለገባው ነው። በቃ ሞቻለሁ። ከ76 ኪሎ ግራም 53 ኪሎ ግራም መግባት በጣም ከባድ ነው። ጂሰስ 53 ማለት ነው። ሰውነቴ ተጣብቋል፣ መሄድ አልችልም። ትንሽ ሄጄ ነው የምቀመጠው ወይም የምቆመው። ግን ያው እግዚአብሔር ታላቅ ነው። ሃሌሉያ! ለጌታ ጨብጭቡ እስቲ። የጌታ ተአምራት ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። እና እንደዚህ አይነት ነገር የሚያደርገኝ ምንድን ነው? አመት እየጠበቀ ነበር። ላኛው ቤት እያለ ሁሉ ልክ እንደዚሁ ችግር ደርሶብኝ መጥቻለሁ። እና አመት ኦልሞስት ከግንቦት በኋላ ሰኔ፣ ሐምሌ፣ ነሐሴን በቃ አልጋ መያዝ ነው። ሰኔ፣ ሐምሌ፣ ነሐሴን አልጋ መያዝ ነው። ሌላውን ጊዜ ደህና ነኝ። ግን በአሁኑ ምንድን ነው ያደረግኩት? 2011 ግንቦት 26 ነው ገስታው ሲያስኩት ህመሙ ሲጀምረኝ፣ በ27 ጸሎት አደረክልን። ከዛ በኋላ ያው ቃል ስለወጣ ምንም ልሆን አልቻልኩም። ማለት ምንም የሆነ ሰይጣን በእኔ ላይ ምንም ስልጣን አልነበረውም። ኦልሞስት በአንድ ወር ውስጥ ከሰውነት ጎዳና ላይ አወጣኝ። ማለት በቃ ምንም ሰው አልመስልም፣ ምን አልጋ ላይ ሁሉ አልታይም ነበር። ኢሚዲየትሊ ግን በቃ ነገሮችን ከተቀበልኩ በኋላ ጸሎቱም ከተደረገልኝ በኋላ የአንድ ወር ጊዜ አልነበረኝም ሰውነት እየተመለሰ ሲመጣ። ክብር ለጌታ። በአንድ ጊዜ ኢየሱስ ክርስቶስ ክብር፣ ሃሌሉያ። እኔ ማለት እኔ ለራሴ በጣም እየደነገጥኩ ነበር። ኪሎ ሲጨምር 3 ኪሎ 4 ኪሎ በሳምንት እንደዚህ እንደዚህ እያልኩኝ ወደ 78 ኪሎ ግራም ገባሁኝ በአንድ ጊዜ ማለት ነው። ጂሰስ 76 ወደ 53 ከዛ ከ53 ሁለት ጨምሮ ወደ 78
78 ኪሎ በጣም የሚገርመው ነገር ሳይ ከዚህ በላይም ኬርኩኝ ለኔ ለሰውነቴ ጥሩ አይደለም በሚል 70 በቃ ምክንያቱም በሳምንት ውስጥ 3 ኪሎ 2 ኪሎ እንደዛ ነው የምጨምረው አሁን ኤክሰርሳይዝ ማድረግ አለብኝ ይያልኩኝ አሁን ጧትና ማታ ጂም ስፖርት ሰራለሁኝ ባሁን ሰዓት ማለት ነው ሊሞት የነበረው ሰውዬ ስፖርት ይሰራል ይሄንን ያደረገው ኢየሱስ ክርስቶስ ነው ለክርስቶስ አጨብጭቡ ባካችሁ ዛሬ አንድ ሰው ፈውሱን ይቀበላል የሚገርም ነው ተልቁ ነገር እግዚአብሔር ከታመኑት ወይም ካመሩት ኃያል ነው ብዙ ነገር ያደርጋል በጣም ብዙ ነገር እኔ አሁን ለኔ ይሄ ማለት በጣም ኤምንት ነገርሽ በጣም ትንሽ ምንም ለሱ ምንም ነገር አይደለም ይሄ ለኔ ትልቅ ነገር ነው እጅግ በጣም ምክንያቱም ደግሜ አሁን መነግራችሁ ተስፋ የቆረጥኩበት አመት ነበር 2011 ማለት በእግዚአብሔር አይደለም ተስፋ የቆረጥኩት በራሴ ማለት ነው በቃ በራሴ ዛሬ አስክሬኔ ወደ ቤት ሄዳል ነገ ይሄዳል እንጂ እንደዚህ ቆሜ አደባባይ ላይ ወጣለሁ በፍጹም ግን በዚህ ማል መናገር የምፈልገው ባለቤቴ እጅግ በጣም ጠንካራ ክርስቲያን ጠንካራ ሃይማኖተኛ ማልቀስ ሳይሆን ስትጸልይ መተከዝ ሳይሆን ስታበረታኝ ነበረች ትልቅ ሴት ነች በእውነት እውነት ነው እሷን እድሜና ጤና እንዲሰጣት እግዚአብሔር አምላክ ይባርካት ሃሌሉያ እግዚአብሔር አምላክ የተባረከ ይሁን በጣም ደስ የሚል አንተ አትሞትም እንደማትሞት አቃለው ነበር መትልኝ የደጋገመች ምክንያቱም እንደማትሞት አቃለው ቃል ወጥቷል አትሞትም ጀግና ማይ እኔ ታመሜ ተኝቼ እኮ ቀለም ተቀብታ ተወጣለች ለባብሳ ተወጣለች እንዴ ባሏ እኮ ኦሬዲ ሞቷል እሷ እንዴት ነው የምትዘንጠው ተብላለች እነቴን ነው ምለው ይሄን ትነግረኛለች እንደማትሞት አቃለውኝ እንደማትሞት አቃለውኝ ነው በቃ ትልቁ እንትኗ ነጥቧ እኔ ግን ሰው ስለሆንኩኝ ቆም የሚሄዳል መሰለኝም ነበር ክብር ሁሉ ለእግዚአብሔር ይሁን አሜን ይሁን አሜን ይሁን አሜን ይሁን አሜን ይሁን እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ፈውስ ለዘላለም ይጽና አሜን ሚስትህ ትባረክ አሜን እግዚአብሔር ይባርክ በሉት አሜን በኢየሱስ ደም ተሸፍናል አሜን እግዚአብሔር ይባርካ አጨብጭቡና ሸኙት የሚገርም ምስክርነት ነው የሚገርም ምስክርነት ነው ተባረክ ወንድሜ እግዚአብሔር ይባርክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ